ና ዋና ዜና ነው የመተማ አቅማንቶችን ለማፈናቀል የሚደረገው መንግስታዊ ሴራ ተጠናክሮ መቀጠሉ ተሰማሙ የማራፋኖ በኦሮሚያ ክልል ቦሮ ብሮ ወለጋ ዞን በፈጸመው ጥቃት 13 ንጹዋን ተገደሉ ስለ ራሱ ዜጎች መፈናቀልና ስደት ለዓለም ማኅበረሰብ መናገር የማይፈልገው የበልጽግና መንግሥት ወደ ኢትዮጵያ የተሰደዱት ሰዎችን እየተንከባከብኩ ነው አለም ካኖ እንዲሰጥ የሰባት ቀን ቀነ ገደብ የሰጠው ያማራ በጽግና ገና የቀድመ ዝግጅት ስራ ላይ መሆኑን ገለጸ። ሰላም ጤና ይስጥልን ወዳድ አድማጭ ተመልካቾቻችን በመከታተል ላይ የምትገኙት ጃኖ ሚዲያ ነው አረስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል ወደ ዝርዝሩ እናልፋለን አብራችሁን ቆዩ። የመተማ ቅማንቶችን ለማፈናቀል የሚደረገው መንግስታዊ ሴራ ተጠናክሮ መቀጠሎ ተሰማም የምዕራብ ጎንደርና የመተማ ወረዳ ጽንፈኛ ካድሬዎች የመተማ ቅማንቶችን ለማፈናቀል ሲያካሂዱት የቆዩትን ሴራ የበለጠ አጠናክረው ቀጥለውበታል ሲሉ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል በጽንፈኛ አማራ መንግስት ተቀነባብረው በዞንና በወረዳ ካድሬዎች የሚተገበረው ቅማንትን ከመተማ ወረዳ ሙሉ በሙሉ የማጽዳት ሲራ ዛሬም ተጠናክሮ እንደቀጠለ መሆኑን የሚናገሩት የወረዳው ነዋሪዎች ህብረተሰቡ በቤተሰብ 50 ሺህ ብር እያዋጣ በቀበሌ 3 ሚሊዮን ብር ለሽፍታው የወር በጀት እንዲከፍል ተገዷል ብለዋል ጽንፈኛ አማራ መንግስት የመተማ ቅማንቶችን በልዩ ልዩ መንገዶች አሳቆ ለማፈናቀል ሰዋጋ ሽፍታ አደራጅቶ ላለፉት ሁለት ተከታታይ ዓመታት በ10 ሚሊዮን የሚቆጠር ብር ለሽፍታ እንዲከፈል ማድረጉ ጃኖ ቅማንት ሚዲያ ሲዘግ መቆየቱ አይዘነጋም ይህ ሰዋጋ ቻረመን የሽፍታ በመንግሥት ተደራጅቶ የቅማንትን ህዝብ ማማረር ለማፈናቀል እንደሚሠራ በምሬት የገለጹልን የጉባኤ ቀበሌ ነዋሪዎች የወረዳው መንግሥት ባለፈው ወደ ሻሽጌ ከተማ የሚዘረጋውን የመብራት ሥራ ሽፍታው እንዲያጅብ አድርጎታል ብለዋል የአርመን የሽፍታ ከወረዳው መንግሥት ጋር በገባው ቃል ኪዳን መሠረት ጉባኤና ሌንጫ ቀበሌን ሙሉ በሙሉ እንዲቆጣጠር ፈቃድ ተሰጥቶታል ተብሏል ኅብረተሰቡ ምርጫ ሲያጣለ ሰባ ሽፍታ በወር 3 ሚሊዮን ብር ሊያዋጣ ተስማምቷል የሚሉ ወገኖች እያንዳንዱ ሽፍታ በወር ከ42,000 ብር በላይ ደሞዝ ይከፈለዋል ብለዋል የወረዳው ነዋሪዎች ለጃኑ ቅማንት ሚዲያ እንደተናገሩት ከሆነ የእርምጃ ቅማንትን ከነጋዴ ባርበታቻ እናስወርድም የሚሉ የአማራ ጽንፈኞች ፕሮጀክት አንዱና ዋናው አካል መሆኑ ታውቋል ህብረተሰቡ በአንድ ላይ መክሮ ራሱን በማደራጀት አረመኔ ሽፍታ በተባበረ ክንድ መደቆስና ራሱን ነፃ ማውጣት አለበት የሚሉ ወገኖች በበኩላቸው እንደና በራ ለማየ መሳሰሉ በባንዳነት የተሰለፉ ግለሰቦች ከነደሳ ላይ ጣሰው ጋር በመቀናጀት ይህን ተግባር በበላይነት እንደሚመሩት ተናግረዋል ወዳደሩ ኃይል ከመንግስት ዘንድ የተወረወረለትን ገንዘብና ቃል የተገባለትን ስልጣን ለመጨበጥ የራሱን ወገን ለጠላት አሳልፎ ሰጥቶ ፍዳውን ሲያስቆጥረው መቆየቱ አልበቃ ሲለው ጉባኤና ሌንጫ ቀበሌዎች ላይ ሽፍት አሰማርቶ የቀበሌ መዋቅሩን በማፍረስ የፈለገውን እንዲያደርግ እየሰራ ነው ተብሏል እነዚህ የቅማንት ቀበሌዎች ለሽፍታ ተላልፈው እንዲሰጡ የተደረገው ህብረተሰቡ እርስ በርሱ እየተጋደለ አንድነቱን እንዲያጠፋ በማድረግ እነዚህ የቅማንት ቀበሌዎች ለሽፍታ ተላልፈው እንዲሰጡ የተደረገው ህብረተሰቡ እርስ በርሱ እየተጋደለ አንድነቱን እንዲያጠፋ ና ቅማንትነቱን ትቶ አማራ ነኝ እንዲል ለማድረግ ነው የሚሉት ኗሪዎች የሽፍታው ብዝበዛ ሲበዛበት ደግሞ ቀየውን ጥሎ እንዲሰደድ በማድረግ አማራ አምጥቶ ለማስፈር ያለመ እርምጃ ነው ብለዋል ከዚህ ጽንፈኛ አማራ ባለሥልጣናትና ረመን የሽፍታው ጎን የተሰለፉት ኃይሎች በርካታ መሆናቸውን የሚገልጹ ወገኖች በቀጣይ ጉዳዩን በዝርዝር አጥንተው ለዓለም ማህበረሰብ ለማሳወቅ እየሰሩ መሆናቸውን ገልጸዋል የአማራ ፋኖ በኦሮሚያ ክልል ሆሮ ጉድሎ ወለጋ ዞን ፈጽሞታል በተባለው ጥቃት 13 ንጹዋን ተገደሉ ኦሮሚያ ክልል ውስጥ በነጻነት የሚንቀሳቀሰው ፋኖ ሆሮ ጉድሎ ወለጋ ሙሮ ወረዳ ላይ ፈጸመው ጥቃት አስራ 13 የኦሮሞ ተወላጆች ተጨፍጭፏል ተብሏል ጉዳይን አስመልክቶ የኦሮሞ ነጻነት ግንባር ኦነግ ባወጣው መግለጫም ፋኖ ኦሮሚያ ክልል ውስጥ ገብቶ በንጹዋን ዜጎች ላይ ለሚፈጽመው ግድያ ተጠያቂው ብልጽግና ነው ብሏል አዲስ ስታንዳርድ እንደዘገበው ከሆነ ደግሞ ወንጀሉ የተፈጸመው ባለፈው ማክሰኞ ታ 2 ቀን 2016 ዓ ም ሲሆን በፋኖ የተገደሉት 13 ዜጎች የደረሰ ሰብን ለማጭድ በግጭት ምክንያት ወደ ተፈናቀሉበት አማራ ክልል በመጓዝ ላይ ያሉ መሆኑ ታውቋል ዜጎቹ አምሮ ወረዳ ቆርቆቤ የተባለ አካባቢ መገደላቸውን የሚናገሩት የመረጃ ምንጮች ፋኖ አማራ ክልል ውስጥ ያሉ ብሔሮችን ለማጥፋት በሚያደርገው ዘመቻ ምዕራብ ጎጃም ዞን ቡሬ ወረዳ ጫቦቅ ቀበሌ የተፈናቀሉ የኦሮሞ ተወላጆችን ሰብን ለመሰብሰብ ሲጓዙ እንደነበሩ ተነግሯል በግፍ ከተገደሉት 1 ራ ዜጎች በተጨማሪ ሌሎች ቁጥራቸው በውላ ያልታወቀ በርካታ ሰዎች መቁሰላቸውንም ምንጮች አመላክተዋል ለንጹሐን ግድያ ለንብረቱ ውድመት ለህዝቦች መፈናቀልና ልዩ ልዩ ወንጀሎች የብጽግናን መንግስት ተጠያቂ ያደረገው የኦሮሞ ነፃነት ግንባር ኦነግ አብይ አህመድ ሥልጣኑን ለማራዘም ንጹሐንን ለመሥዋዕት እያቀረበ ቀጥሏል ሲል ከሷል በምዕራብና በመስራቅ ወለጋ በጉጂ በቡኖ በደሌ በምዕራብና በመስራቅ ሸዋ ዞኖች በርካታ ሰላማዊ ዜጎች በመንግስት ታጣቂዎች መገረላቸውን በስም ዝርዝር ጭምር ጠቅሶ መግለጫ ወጣው ኦነግ የአብይ አህመድ መንግስት የጊዜ ጉዳይ ካልሆነ ሆነ በስተቀር ከተጠያቂነት ያመልጥም ብሏል ፋኖ ከፉከራና ቀረርቶ ውጭ መሬት ላይ ስጋት ሊሆን የሚችል ኃይል እንደሌለ ደጋግሞ የሚናገረው የብልጽግና መንግስት በበኩሉ በሚዲያ የወጣ ስራ የከማራገብ ውጪ በየጉራንጉሩ ተወሽ ቆባ ክልሎች ጭምር ጥቃት እየፈጸመ ያለውን ህገ ይላደብ አይላ ማስገዛት አልቻለም ስለ ራሱ ዜጎች መፈናቀልና ስደት ለዓለም ማህበረሰብ መናገር የማይፈልገው የብልጽግና መንግስት ወደ ኢትዮጵያ የተሰደዱት ሰዎችን እየተንከባከብኩ ነው አለም ከ30 ሚሊዮን በላይ ዜጎች ራሱ በፈጠረው ጦርነትና በተፈጥሮ አደጋዎች ምክንያት ለተረጅነት መዳረጋቸውን አንድም ቀላ ዓለም ማህበረሰብ አሳውቆ በቂ እርዳታ እንዲያገኙ ጠይቆ የማያውቀው የብልጽግና መንግስት ከሶማሊያ ና ሱዳን ተፈናቅለው የመጡ ስደተኞችን የሚያስተናግዱ ማህበረሰቦችን ህይወት ወደ ተሻለ ደረጃ ለማሸጋገር ከባለ ድርሻ አካላት ጋር እየሰራ መሆኑን ተናግሯል ጄኔቫ ጀኔቫ ከትላንት ጀምሮ ለሦስት ተከታታይ ቀናት በሚዘልቀው የ223 ዓለም አቀፍ የስደተኞች ፎረም የተገኙት የኢትዮጵያው የውጭ ጉዳይ ሚኒስቴር ደመቀ መኮንን የብልጽግና መንግስት የስደተኞችን ጉዳይ በብሔራዊ ፖሊሲዎች በመሠረታዊ ግልጋሎቶች ለማካተት ጥረት እያደረገ መሆኑን ገልጸዋል አቶ ደመቀ መኮንንም ሆኑ የሚያገለግሉት ፓርቲያቸው በኢትዮጵያ ውስጥ በተፈጠሩ ሰው ሰራሽና የተፈጥሮ አደጋዎች ምክንያት እርዳታ ጠባቂ ስለሆነው የሀገሪቱ ሩብ ህዝብ ሳይናገሩ በሀገራቸው ውስጥ ስላሉት የውጭ ሀገር ስደተኞች ማውራታቸውን የተመለከቱ ወገኖች አለመናገራቸው ውስጥ ገመናቸውን በመደበቅ ጠንካራ መንግስት መስሎ ለመታየት የሚያደርጉት አሳዛኝ ክህደት ነው ብለውታል በሀገሪቱ ውስጥ ለ20 ሚሊዮን ችግረኞች ሲቀርብ የነበረውን የደብሊዩፒፒ ና የዩስአይዲ እርዳታ በገፍ እየዘረፈ ለ ወታደር ቀለብ ሲያደርግና ሲቸበችብ የቆየው የብልጽግና መንግስት በሚያከናውነው ተግባሩ ሲታይ ማልተስን የህዝብ ፖሊሲ የሚከተሉ ምዕራባውያንን ተልእኮ እየፈጸመ ያለ ይመስላል የሚል ወገኖችም አልታጡም በቅርቡ የትግራይ ክልል ጊዜያዊ መንግስት በተደረገው ጦርነትና እየተከሰተ ባለው ተከታታይ ድርቅ በርካታ የክልሉ ዜጎች በሞት አደጋ ላይ መሆናቸውን ገልጾም ዓለም አቀፍ ማህበረሰቡ አስቸኳይ ነብስ አደን እርዳታ እንዲያደርግ ቢጠይቅም የፌዴራሉ መንግስት ጀሮዳ ባልበስ ብሎ ታልፎን ጠቅላይ ሚኒስትሩ በአንድ ወቅት ኢትዮጵያውያን ስለ ተራቦ እርዳታ የሚሆን ስንዴ በተባበሩት መንግስታት መርከብ ተጭኖ እየመጣ ነው የሚል ዜና ሲሰራጭ በማኅበራዊ ሚዲያ ወጥተው ይህን የሚያስወሩት አመርተን ለውጭ ገቢያ እናቀርባለን ስላለ ለማጣጣል የሚፈልጉ ሟርተኞች ናቸው በኢትዮጵያ ረሃብም ችግርም የለም ሲሉ መናገራቸው አይዘነጋም ባልበለጸጋ አሰራርና አካሄድ ሀገራዊ ብልጽግና ነውን አደርጋለሁ በሚል ቀቢፀ ተስፋዊ ድስኩር ላይ ተመስርቶ ኢትዮጵያን ዘርፈ ብዙ ለሆነ ማህበራዊ ፖለቲካዊ ና ኢኮኖሚያዊ ቀውሶች የዳረገው ብልጽግና የተባለው ገዢ ፓርቲ ሰርተውን ተለጦችን በማምጣት ገጽታውን መገንባት ሲችል በሌለ ነገር ምኞትና ቅጀትን ብቻ እየሰበከን መከራ ውስጥ ከቶናል ሲሉ በርካቶች ተቻሉ ችግርን በመጋፈጥ እንጂ በመሸሽና በመደበቅ አንዳች ለውጥ ማምጣት የሚታሰብ አይደለም የሚሉት የፖለቲካ ምሁራን በበኩላቸው ብዙን ጊዜ ችግራቸውን የሚደብቁ መንግስታት በሚመሩት ሀገር ላይ አንዳች ረብ ያለው ለውጥ ማምጣት የማይችሉ ደካማ መንግስታት ናቸው ሲሉ ይከራከራሉ ረሃብና መፈናቀል ለበርካታ ኢትዮጵያውያን መሪዎችና ስርዓቶቻቸው መገርሰስ አይነተኛ ምክንያቶች ሁነ የቆዩ መሆናቸውን ያልተረዳው የብልጽግና መንግስት በንጹዋን ዜጎች ላይ እየደረሰ ያለውን ረሃብና ስቃይ ላለማየት የደፈነውን አይኑንና ላለመስማት የደፈነውን ጀሮን ከፍቶ አሳታፊ ጸረ ረሃብ ዘመቻ ማካሄድ አለበት ሲሉ ምክር ሀሳቦች እየተሰጡ ናቸው ፋኖ እንዲሰጥ የሰባት ቀን ቀነ ገደብ የሰጠው የአማራ ብልጽግና ገና የቅድመ ዝግጅት ስራ ላይ መሆኑን ገለጸም አስቀድሞ የመግቢያ ቀን የቆረጠው የአማራ ብልጽግና ምህረት የሚገቡ የፋኖ ታጣቂዎችን አቀባበል ለማድረግ በየደረጃው ከወረዳ ካድሬዎች ከሃይማኖት አባቶችና ሀገር ሽማግሌዎች ጋር እየተወያየ መሆኑን ገልጿል የሰላም ጥሪውን ተከትሎም በአንዳንድ አካባቢዎች ለመግባት የቸኮሉ እንዳለ ሁሉም እንኳን ምህረት መግባት ከባዕዴን ጋር ለድርድር ጎለጎና እንቀመጥም እያሉ የሚፎክሩም አልታጡም ሰሞኑን የመከላከያ ይታ ማጆር ሽሙ በፋኖ ላይ የማያዳግም እርምጃ እየተወሰደና ድዝባውን ለማጥፋት እየተሰራ መሆኑን ቢገልጹም በተቃራኒ ውሳቸው የሚመሯቸው በአማራ ክልል የሚንቀሳቀሱ የመከላከያ አመራሮች እኩል ከአማራ ብልጽግና አካድሪዎች ጋር ፋኖ ለመቀበል ዝግጅት እያደረጉ መሆኑን በየመድረኩ እየተናገሩ ናቸው በሚዲያ ጮትና በግርግር ወደ ጫካ የገቡ የቀዘቀዘ ቢራና ቁርጥ የለመዱ በርካታ ፋኖ ነንባዮችም ጫካ ለጫካ መንከራተቱ መሯቸው የተወሰኑት በዘመድ አዝማድና በተለያዩ ሽምግልናዎች ወደ ቀደመ ህይወታቸው ሲመለሱ የቆዩ ሲሆን አንዳንዶች ደግሞ ትጥቃቸውን እየሸጡ ወደ መሀል ሀገር በድብቅ ገብተዋል አሊያም በህገ ውጥ መንገድ ከሀገር ወጥተዋል የክልሉን የሰላም ጥሪ የተመለከቱ አንዳንድ አስተያየት ሰጪዎች በበኩላቸው ብልጽግና እየወሰደ ባለው አርመኒያዊ እርምጃ እየተንኮታኮተ ያለውን ፋኖ ዝም ብሎ ከሚበተን በምህረት ስም ህልውናውን እናስቀጥለው በሚል እነደሳ ላይ ጣሰውና መሰሎቻቸው የወጠኑት ሴራ ነው ሲሉ ይናገራሉ የሰላም ጥሪ ቀረበ አልቀረበም በተለይም በጎንደር ቀጠና ያለው አብዛኛው በተናጠልም ሆነ በቡድን እጅ ሰጥቷል የሚሉት አስተያየት ሰጪዎች በትናንትና ሁለት ብቻ በጎንደር ከተማ ጸዳ ማዕከል ለመንግስት እጅ ሰጥተው የታድሶ ስልጠና ሲወስዱ የነበሩ 117 ጽንፈኛ ፋኖች የፈቃድ ወረቀት ተሰጥቷቸው ወደ የአካባቢያቸው ተበትነዋል ብለዋል በተመሳሳይ በሰሜንና ደቡብ ወሎ ታጥቅ የሚንቀሳቀሱ ኃይሎች ከወሎ የክልልነት ጥያቄ ጋር በተገናኘ ሁለት አይነት አመለካከት እንዳለ የሚናገሩት ምንጮች ከፍተኛ የሆነ ውስጣ ሽኩቻ እንዳለ ና የወሎን የክልልነት ጉዳይ የሚደግፈው ቡድን በቀጠናው አንዳንድ የብልጽግና ካድሬዎች ድጋፍ እንደሚሰጠው ገልጾን ከቅርብ ጊዜ ወዲህ የወሎ ህዝብ አማራ በሚባለው ክልል ላለፉት 30 ዓመታት መዋቅራዊ በደል ደርሶብኛል በሚል ጥያቄ እያነሳ ሲሆን በተለይም የብልጽግና መንግስት ወደ ስልጣን ከመጣና አብን የተባለው ጽንፈኛ ድርጅት ውስጥ የነበሩ የወሎ ተወላጆች ተነጥለው ከወጡ በኋላ ጉዳዩ እየገፋ መጥቷል አንዳንዶች ደግሞ አማራ የተባለው ክልል ከተመሰረተ በኋላ በወሎ ህዝብ ላይ እየደረሰ ነው የሚባለውን መዋቅራዊ በደል ከሃይማኖት ጋር ያገናኙታል ወደ አድማጮቻችን ለዛሬ የነበሩን ዘገባዎች ይመስሉ ነበር መልካም ጊዜ ይሁንላቸው